ክቡራትና ክቡራን እውቀትና እምነት ሚዲያ ለታይ ዝግጅቱን ጀምሯል። የፓን አፍሪካ ዩኒቨርሲቲ አሁን ላይ ለወጣትና ባለተጸጽቶ አፍሪካውያን ነጻ የትምህርት ዕድልን ለ2023 ክፍት አድርጓል። ማስተርስና ፒኤችዲ ዲግሪ ዶክተራል ፕሮግራም ላይ ከአራቱ የፓን አፍሪካ ኢንስቲትዩት በአንዱ ላይ ሊያስተምራችሁ መዘጋጀቱን ገልጿል። እነዚህ አራቱ የፓን አፍሪካ ኢንስቲትዩት በኬንያ፣ በናይጄሪያ፣ በካሜሩንና በአልጄሪያ የሚገኙ የሳይንስና ቴክኖሎጂ ዩኒቨርሲቲዎች እንዲሁም ሂማኒቲስና ሶሻል ሳይንስ ፊልድ ኦፍ ስተዲ ላይ የሚያሰለጥን ነው ማለት ነው። በመጪው ሴፕቴምበር 15/2022 ዴድላይን የተቀመጠለት ስኮላርሺፕ ኦፖርቹኒቲ አፍሪካውያን ላይ ትኩረቱን በማድረግ የአፍሪካውያንን እድል ለማቅናት ትኩረቱን አድርጎ እየተንቀሳቀሰ ይገኛል። በዚህ መሰረትም ቤዚክ ሳይንስና ቴክኖሎጂ ኢንስቲትዩሽን በኬንያ ይገኛል። ላይፍ ኤንድ እርዝ ሳይንስ ደግሞ በናይጄሪያ፣ ገቨርነንስ ሂማኒቲ እና ሶሻል ሳይንስ ደግሞ በካሜሩን፣ እንዲሁም ዋተር እና ኢነርጂ ሳይንስ ክላይሜት ቼንጅን ጨምሮ በናይጄሪያ የሚሰጥ መሆኑን ጠቁሟል። ስለዚህ ስኮላርሽፕ ተጠቃሚ ስትሆኑ እነዚህን ቤኔፊቶች ታገኛላችሁ ተብሏል። አካዳሚክና ፕሮፌሽናል ኤክስፒሪየንስ ይኖራችኋል። የመልቲ ካልቸራል ሪሰርች እና ኢንቫይሮንመንታል ሪሰርች እንዲኖራችሁም ድጋፍ ያደርጋል፣ እንድትሰሩም ያበረታታል ይላል። ከምንም በላይ ደግሞ ኤክሰለንት የሆነ ኬሪየር እንዲኖራችሁ ትኩረቱን ሰጥቶ ይሰራል። ሰርቲፋይም ትሆኑበታላችሁ ከማስተርስ እና ከፒኤችዲ በተጨማሪ የሚለው በዋነኛነት በህይወታችሁ ዘንድ የሚሰጠው ከፍተኛ ጥቅም መሆኑ ተገልጾበታል ማለት ነው። የፓን አፍሪካ ዩኒቨርሲቲ ገብታችሁ ትማሩ ዘንድ የሚያስፈልጋችሁ ነገር ምንድን ነው? ምንስ ማሟላት አለባችሁ ብለን ስንመለከት ወንድ አመልካቾች እድሜያቸው ከ30 መብለጥ የለበትም፣ ሴቶች ከሆናችሁ ደግሞ ከ35 መብለጥ የለባችሁ ይላል። ከታወቀ ዩኒቨርሲቲ በመጀመሪያ ዲግሪ የተመረቁ ከተመረቁም በኋላ ያው ኮሼርን ከፍላችሁ ትራንስክሪፕታችሁ እጃችሁ የገባ መሆን አለበት። ቫሊድ ፓስፖርት ሊኖራችሁ ይገባል። ከለር ፎቶ፣ የፓስፖርት ሳይዝ ያለው ከለር ፎቶ፣ ዲቴል ኢንፎርሜሽን የያዘ ሲቪ፣ ሪኮመንዴሽን ሌተር ከዩኒቨርሲቲ ሌክቸረራችሁ ያስፈልጋል። 3 ሪፈረንስ የዩኒቨርሲቲ ሌክቸረር ያስፈልጋል። እነዚህም ኢሜይል አድሬሳቸውና የዋትሳፕ ቁጥራቸውንም ጨምሮ፣ ይሄ በጣም ማንዳቶር ነው። ማንዳቶሪ ብሎ የጻፈው ግዴታ ስለሆነ 3 ሌክቸረሮቻችሁን ስለ እናንተ በደንብ ሊያቅቡ ሊገልጹ የሚችሉ ኢሜይል አድሬሳቸው ፕላስ ዋትሳፕ ነንበራቸውንም አብራችሁ ታደርጋላችሁ ማለት ነው። ዶክተራል ዲግሪ አመልካቾች ደግሞ ለወንድ 35 ለሴት 40 ዓመት ያልበለጣት መሆን አለበት። ማስተርስ ዲግሪ ያላቸው ይህም ከታወቀ ዩኒቨርሲቲ የተመረቁ መሆን አለባቸው። ቫሊድ ፓስፖርት፣ ከለርድ የሆነ ፓስፖርት ሳይዝ ፎቶግራፍ፣ ዲቴይል ኢንፎርሜሽን የያዘ ሲቪ፣ 2 ሪኮመንዴሽን ሌተር ከፕሮፌሰሮች ያስፈልጋል። ከ3-4 ፔጅ የሚደርስ ሪሰርች ኮንሰፕትን የያዘ አጠቃላይ የሪሰርቹን ኮንሰፕት የያዘ ሪሰርች ያስፈልጋቸዋል። 3 የዩኒቨርሲቲ ሌክቸረር ሪፈረንስ ያስፈልጋል። ልክ እንደ ማስተርስ አመልካቾች ሁሉ ኢሜይልና ዋትሳፕ ቁጥራቸውን ጭምር የያዘ ነው። ማንዳቶር ነው የሚልም አውጥቷል። ስለዚህ የፓን አፍሪካ ዩኒቨርሲቲ ላይ እንዴት እንደምታመለክቱ ደግሞ ስንመለከት ለማመልከት አስፈላጊ የሆኑ ዶክመንቶችን በማሟላት የአፍሪካዊ መሆን ደግሞ ትልቁ ሪኳየርመንት ነው ማለት ነው። ከዛም ራሳችሁ አካውንት ክሬት ታደርጋላችሁ። አካውንት ክሬት ካደረጋችሁ በኋላ ዩዘር ኔም እና ፓስወርድ ትሰጡታላችሁ። ሬጅስተር የሚለውን ስትነኩት ነው ይሄን ዩዘር ኔም እና ኢሜል አድሬስ እንድታስገቡ የሚጠይቃችሁ። ከዛ በተሰጣችሁት ኢሜል አድሬስ ይልክላችኋል ሊንክ። ያን ሊንክ ተከተላችሁ ስትገቡ ያው ፓስወርድ እንድትፈጥሩ ያደርጋችኋል። ከዛ በኋላ በቃ መሙላት ትጀምራላችሁ። ግዴታ የሆኑትን ሬጅስተር የተደረገባቸውን ምንም አይነት ሳትዘሉና ሳትሳሳቱ ከሞላችሁ በኋላ ፊኒሽ የሚለውን ቦተም በመንካት ትጨርሳላችሁ። ምላሻችሁን በኢሜይል ተጠብቃላችሁ ማለት ነው። እኛ የዛሬውን በዚሁ ስናበቃ ለሚኖራችሁ ጥያቄ ኮሜንት ቦክስ ላይ ታሰፉን ዘንድ በመግለጽ ነው